ጣራ አልባውና ዝናብ የማያስገባው ምስጢራዊው ገዳም ታላላቅ ገዳማትን የገደሙ የጻድቃን አባቶች ገድልና በእግዚአብሔር ፈቃድ በእነሱ እጅ ታንጸው እስከዛሬ ድረስ ሕያው ሆነው የቆሙ ገዳማት ታሪካቸው ተነግሮና ተሰምቶ የሚያልቅ አይነት አይደለም። ይህም አስደናቂ ገዳም የተገደመው በ14ኛው መቶ ክፍለ ዘመን በነበሩ ኢትዮጵያዊ አባት በ1330 ዓመተ ምሕረት አካባቢ ሲሆን ገዳሙ እንደ ቅዱስ ላሊበላ ፍልፍል አብያተ ክርስቲያናት ከአንድ ወጥ አለት ተፈልፍሎ የታነጸ ነው። ይህንን ገዳም ያነጹት አባት ፀሐይን ባለችበት አቁመዋት ያውቃሉ። ከውልደታቸውም ጀምሮ በእግዚአብሔር የተመረጡ በመሆናቸው በኢትዮጵያ ገዳማት ታሪክ ውስጥ እጹብ ድንቅ የሆነውና ጣራ አልባ ሆኖ ዝናብ ፈጽሞ የማያስገባውን ገዳም መስርተውም አልፈዋል። እንደምን ሰንብታችኋል ውድ የአሐዝ ቤተሰቦች? በዛሬው ዝግጅታችን ጣራ አልባ ሆኖ ዝናብ ሳያስገባ የፀሐይና የከዋክብትን ብርሃን ለአገልግሎት ስለሚጠቀመው ገዳም እንዲሁም ገዳሙን ስላነጹት አባት የምንላችሁ ይኖረናል። እስከ ዝግጅታችን ፍጻሜ አብሮነታችሁ አይለየን። የዚህ ድንቅ ገዳም መስራች ሀያትና የቅዱስ ላሊበላ ሀያት ወንድማማቾች ሲሆኑ እኚህ አባት የተወለዱት በትግራይ ልዩ ስሟ ገምቢያ በምትባል ቦታ በወርሃ መጋቢት በሰባተኛው ቀን ሲሆን አባታቸው ገብረ መስቀል እናታቸው አመተ ማርያም ይባላሉ። ወላጆቻቸው ለረጅም ዓመታት በትዳር ጸንተው ቢኖሩም በፍሬ መባረክ ባለመቻላቸው የቤተ ክርስቲያን አገልጋይ የሚሆን ልጅ እንዲሰጣቸው ተማጽነው ነበር። እናታቸው ስለታቸው ሰምሮ ልጃቸውን ሲታቀፉ አምላክ ፈርዶ ሰጠን የጸሎታችንን ምላሽ አገኘን ብለው ፈረዳይ ብለው ሰይሙታል። እኚህ ታላቅ አባት በተወለዱበት ቅጽበት እንደ አራስ ዓይናቸው ደካማ ሳይሆን እንደ ከዋክብት ያበራ ነበር። መሃል አናታቸውም ላይ ለተአምር የተቀመጠ የመስቀል ምልክት ነበረባቸው። 40 ቀን ሲሞላቸው ተጠምቀው ስማቸው አሮን ተባለ። እስከ ዛሬ ድረስም በስመ ጥምቀታቸው እየተጠሩ አቡነ አሮን መንክራዊ ይባላሉ። መንክራዊ የሚለው መጠሪያ ትርጓሜው ድንቅ አባት ማለት ሲሆን ለዚህም ስያሜ መነሻ የሆነው ሕይወታቸው በሙሉ በተአምር የተሞላ ስለነበር ነው። አንዳንድ ጊዜ አሮን ዘመቄት፣ አሮን ዘደብረ ዳሬት በሚል ይታወቃሉ። አቡነ አሮን 7 ዓመት ሲሞላቸው አባታቸው መምህርና ካህን ወደ ነበሩት ገብረ መሲሒ ከሚባሉ መምህር ዘንድ ወስደዋቸው የአቡነ አሮን አባትም ለመምህሩ እንዲህ አሉ። አባቴ ሆይ አጥንቶቼን የቀጠቀጣቸውን ትካዜና ሐዘን ታውቀዋለህ። በምድር ላይ ዘር አልነበረኝምና አሁን ግን እግዚአብሔር ለልቤ ተስፋን ለዓይኖቼ ምሳና ራትን ሰጥቶኛል። እነሆ ለእግዚአብሔር አምጥቼዋለሁ። በሕይወቱ ሁሉ በእግዚአብሔር ቤት ይታዘዝ ዘንድ አንተም የመጽሐፍትን ቃል አስተምርልኝ። መምህሩም አቡነ አሮንን ወስዶ ስሙን ጠየቀው። አቡነ አሮንም ሲመልሱ ስሜ አሮን ይባላል አሉ። መምህሩም ግሩም ስም ነው፣ እውነትም አሮን አሮን ማለት የእግዚአብሔር ዕጣ ፈንታ ነውና አሉ። አቡነ አሮንም በትሕትና ከመምህራቸው እግር ስር ቁጭ ብለው ከፊደል ጀምሮ እስከ መጻሕፍት ትርጓሜ ድረስ በሚገባ ተማሩ። ከሊቀ ጳጳስ አቡነ ሰላማ ካልእ ዘንድ ቀርበውም በዚያው የመጻሕፍት ቃልና እንዴት በቤተ ክርስቲያን አገልግሎት መጠመድ እንደሚገባ፣ በምስጢራተ ቤተ ክርስቲያን ታቅቦ እንዴት መኖር እንደሚገባ የሚገልጸውን የቤተ ክርስቲያን ሥርዓትና ትእዛዝ ሰሙ። ይቺ ትእዛዝ በልቤ እንደ ተቀመጠች ቀለበት፣ በክንዴም እንዳለች ማኅተም፣ ለስንቅ እንደ ተቋጠረች ወርቅ፣ እንደ ዕንቁም ዝርግፍ ትሁነኝ፣ ቤተ ክርስቲያንም ከእናቱ ጋር እንዳለ የወፍ ጫጩት ትሁነኝ በማለት ደንጌ አንትተው ወደ ሰጎዳ በማቅናት ቤተ ክርስቲያንን በማገልገል ለብዙ ዓመታት ቆዩ። አቡነ አሮን መጽሐፍተ ትርጓሜን በሚማሩበት ወቅት በጌታችን በመድኃኒታችን በኢየሱስ ክርስቶስና በእናቱ በቅድስ ድንግል ማርያም ፍቅር ልባቸው ቀለጠች። ስለ እመቤታችን ቅድስ ድንግል ማርያም ሁልጊዜም የተወደደ ልጇን እንዴት እንደምትታቀፈው፣ በጭኖቿ ላይ አቁማ እንደምታጫውተው፣ በመዓዛው ልብሷ ሸፍና እንደምታስተኛው፣ ዐይን ዐይኑን እያየች
ደስታዋና ሞገሷ እንደሆነ እንደምትነግረው እሱም እንደ ህፃናት በኮልታፋ አንደበት እንደሚነጋገሩ በልሳነ ፍጥረታት እናቱን እማ ይላት እንደነበር እሷም መልሳ ልጅ ወዳጄ ትለዋለች እያሉ አቡነ አሮን በጥልቀት ደስታ ውስጥ ሆነው ያስባሉ። በልባቸው የክርስትና ፍቅርም ይበልጥ ይጠነክርባቸው ነበር። እውነታይቱን ቀጥተኛይቱን መንገድ የሚከተሉ ንጹሕ አባት የነበሩት አቡነ አሮን ንጉሥ ሆነ ሎሌ በሳቸው ዘንድ እኩል በመሆኑ ነገሥታቱን ስለ ኃጢአታቸው ከመገሰጽ ወደ ኋላ ባለማለታቸው ታርዘዋል፣ ታስረዋል፣ ግርፋትንም ስደትንም ተቀብለዋል። በአንድ ወቅት አቡነ አሮን መንክራዊ በነበሩበት ዘመን የነበሩ ንጉሥ አምደ ጽዮን አባታቸው ከኢትዮጵያ ውጪ ሚስት አምጥተው በጉዞ ላይ ሳሉ ሕይወታቸው በድንገት ያልፋል። ንጉሥ አምደ ጽዮንም ሴቲቱን ወስደው በሥርዓተ ቤተ ክርስቲያን ሊያገባ ይዘጋጃል። በአንድ ወቅት አቡነ አሮን መንክራዊ በነበሩበት ዘመን የነበሩት ንጉሥ አምደ ጽዮን አባታቸው ከኢትዮጵያ ውጪ ሚስት አምጥተው በጉዞ ላይ ሳሉ ሕይወታቸው በድንገት ያልፋል። ንጉሥ አምደ ጽዮንም ሴቲቱን ወስደው በሥርዓተ ቤተ ክርስቲያን ሊያገባ ይዘጋጃል። በዘመኑ የነበሩትና ከግብፅ የመጡት ጳጳስ በሰዓቱ በጣም አዝነው የኢትዮጵያ ሊቃውንትንና አባቶችን ሰብስበው ንጉሡ የሚሠሩት ሥራ ጥሩ አለመሆኑን ከተነጋገሩበት በኋላ አባ በጸሎተ ሚካኤልም በንጉሡ የጋብቻ ዕለት የሚቀደሰው ቅዳሴ ላይ የሚሳተፈው ዲያቆን አሮን እንዲሆን በማሰባቸው ስለ አቡነ አሮን ለጳጳሱ መንፈስ ቅዱስ በላዩ የሰፈረበት ለእግዚአብሔር ፍቅር ያለ መወላወል ያደረ መጻሕፍትን ጠንቅቆ የሚያውቅ መሆኑን በነገሯቸው ጊዜ ጳጳሱም ከአቡነ አሮን ጋር መገናኘት ፈለጉ። የንጉሡም ነገር ለአቡነ አሮን ተነገራቸው። በዕለቱ ጳጳሱና አቡነ አሮን በአንድነት ሆነው ቅዳሴውን ገቡ። በቁርባን ሰዓት ሥጋ ወደሙን ለመቀበል ንጉሡ ከነ ሙሽራቸው ቀረቡ። አቡነ አሮንም ንጉሡን በቆሙበት ይህንን ምስጢረ ቁርባን ለመቀበል የሄድክበት መንገድ ትክክል ባለመሆኑ አይገባህም፣ የአባትህም እጮኛ ያንተ አይደለችም አሏቸው። ንጉሡም በቀሳውስቱ በምዕመናኑ ፊት በመዋረዳቸው በአፍረት ከቤተ ክርስቲያኑ ቅጥር ወጥተው ሄዱ። በነጋታው ግን ከጳጳሱ ውጪ ሁሉንም አስጠርተው በጽኑ አስገረፏቸው። በተለይ በአቡነ አሮን ላይ ግርፋቱ በረታ። ነገር ግን ገራፊዎቹ እጃቸውን ይደክማቸዋል እንጂ የአቡነ አሮንን ሰውነት ማግኘት አልቻሉም። ንጉሡ ከግርፋቱ በኋላ በጣም በመናደዳቸው አቡነ አሮንን ወደ ትግራይ አካባቢ አሳደዷቸው። ሊቀ ጳጳሱም በአቡነ አሮን ላይ የተሠራውን ታምር አይተውና በጽናታቸው ተደንቀው ከግብፅ የመጣችውን ታቦተ ማርያምን የሰጧቸው በዚሁ ጊዜ ነበር። አቡነ አሮንም አቅም ያጡትን እየደገፉና አብያተ ክርስቲያናትን እያገለገሉ በአክሱምና አካባቢዋ ቆይተዋል። ከዓመታት በኋላ ወደ ላሊበላ አቅንተው በፍልፍሎቹ አብያተ ክርስቲያናት ፍቅር ተይዘው ለጥቂት ጊዜ ከተቀመጡ በኋላ አንድ የበቁ አባት ፍቅር እንደ ተያዙባቸው የላሊበላ ፍልፍል አብያተ ክርስቲያናት ዐይነት ወደሚያንጹበት ጥሩ ገዳማዊ ሕይወት ወደሚኖሩበት የመጨረሻውን የምድር ተጋድሏቸውን በድል ወደሚወጡባት ተራራ አመላከቷቸው። አቡነ አሮንም በሰው ልጅ አእምሮ ሲመላለስ እጅን በአፍ የሚያስጭን ቃል ኪዳን የተሰጠውን ገዳም ገደሙበት። የንጽሕተ ንጹሐን ቅድስት ድንግል ማርያምንም ታቦት በክብር አስገቡበት። የአቡነ አሮንን ልብ ወደ ምንኩስና እንዲያዘነብል በይበልጥ ምክንያት የሆናቸውን ጉዳይ ገድላቸው ሲገልጸው አቡነ አሮን እንደ ልማዳቸው በፍርሃት እየተንቀጠቀጡ ፍም ይዘው ቤተ ክርስቲያኑን ለማጠን ወደ ውስጥ ሲገቡ ትንሽ የእሳት ፍንጣሪ ከጣታቸው ላይ አርፋ አቃጠለቻቸው። ቃጠሎም በጣም በተሰማቸው ጊዜ የምድሩ እሳት ይህንን ያህል የተሰማኝ፣ የገሃነሙ እሳትማ ምን ያህል ይከፋ ይሆን? ያ እንደ ባሕር ውሃ በሙቀት ማዕበል የሚንቀለቀለው እሳት ምን ያህል ይሆን? እርሱ ወለል የሌለው ጥሉቅ፣ በእግዚአብሔር ቁጣ የተሞላ የፈላና የጋለ ነው በማለት ከስዕለ ማርያም ስላጎንብሰው እግዚአብሔርን ለመኑ። እመቤታችንንም እንድታማልዳቸው ጠየቋት። የቤተሰብ ናፍቆት ከሌለበት ከቤት ርቀውና በምንኩስና የሚኖሩበትን መንደር እንድትነግራቸው አጥብቀው ለመኗት። ንጽሕተ ንጹሐን እመቤታችን ቅድስት ድንግል ማርያምም ፈቃዷን ስለ ሰጠቻቸው የታዘዘላቸው መልአክ እየመራቸው ከደብረ ጎል አቡነ በጸሎተ ሚካኤል ገዳም ዘንድ
አደረሳቸው። በአንድ ወቅት ለወንጌል አገልግሎት በወጡበትም ፀሐይ ጥላቸው ወደ ምዕራብ ጎጆ ለማዘቅዘቅ ስትፋጠን ባለችበት አቁሟት የጀመሩትን ቃለ እግዚአብሔር ከጨረሱ በኋላ ለቀቋት። ምዕመናኑም የእግዚአብሔርን ድንቅ ሥራ ሲያደንቁ አምሽተዋል። በአቡነ አሮን ታምራት እንኳን የሰው ልጅ ይቅርና አጋንንትም ያደንቋቸው እንደነበረ ገድላቸው ይመሰክራል። ገዳማቸውንም በእግዚአብሔር ፈቃድ ታግዘው ለወንዶችም ለሴቶችም እንዲሆንና በረከትም እንዲያገኙበት አድርገው አንጸውታል። ምናኔን በደብረ ጎል አቡነ በጸሎተ ሚካኤል ከሚኖሩበት ገዳም የጀመሩት አቡነ አሮን በርካታ ደቀ መዛሙርትም አፍርተዋል። ብዙ ገዳማትንም መስርተዋል። ዛሬም ድረስ የእሳቸው ስም ሲነሳ ከሰው ህሊና ብቅ የሚለው ግን በ14ኛው መቶ ክፍለ ዘመን ከአንድ ወጥ አለት የታነጸው በውስጡ 5 ክፍሎች፣ 14 አምዶች፣ 2 በሮችና 7 መስኮቶች ያለው ጣራው ክፍት ቢሆንም እንኳን ከፀሐይና ከጨረቃ ብርሃን ውጪ ጠብታ ዝናብ የማያስገባው አስደናቂውና ተአምራዊው ምስጢራዊው ገዳም ነው። ይህ ገዳም በሰሜን ወሎ ሀገረ ስብከት በመቄት ወረዳ የሚገኝ ሲሆን ገዳሙ የሚገኝበት ቦታ ልዩ ስሙ ደብረ ዳሪት ይባላል። አቡነ አሮን ይህንን ተአምራዊ ገዳም ለማነጽ የተጠቀሙበት መጥረቢያ መሰል ብረት እስካሁን ድረስ በቤተ መቅደስ ውስጥ ይገኛል። የአቡነ አሮን ታሪካዊ ገዳም ውስጥ የሚካሄደውን ማንኛውንም መንፈሳዊ አገልግሎት ለማከናወን ብርሃን የሚገኘው ከሻማና ከጧፍ በተጨማሪ በመግቢያ በሩ አካባቢ ባለው አናት ላይ ጣራው ክፍት ሲሆን ወደ ቅኔ ማህሌቱ ሲገባ ደግሞ እንደ ቀድሞ ተመሳሳይ ክፍተት በመኖሩ ከከዋክብትና ከፀሐይ ወደ ቤተ መቅደሱ የሚገባው ብርሃን ከፍተኛ አስተዋጽኦ አለው። የአቡነ አሮንን ገዳም አስደናቂነት በተመለከተ የተድባበ ማርያም ሊቅ ቀኝ ጌታ መክብብ የተናገሩት የቅኔ ምስጢር ከግዕዝ ወደ አማርኛ ሲመለስ እንዲህ ይላል። በብሉይ ኪዳን ዘመን ሞዓባዊ ወደ ቤተ መቅደስ እንደማይገባ ሁሉ ጣራው ክፍት በሆነው በአቡነ አሮን ቤተ መቅደስ ዝናብ አለመግባቱን የቀደመው የአሮን በትር እንደ ለመለመች ሁሉ አቡነ አሮንም ደረቁን ቋጥኝ ፈልፍለውና አለዝበውት ቤተ መቅደስ መሥራታቸውን እንዲሁም በጌታችን በመድኃኒታችን ኢየሱስ ክርስቶስ ቀኝ የተሰቀለው ወንበዴ አዳምን ቀድሞ ወደ ገነት እንደ ገባ ጣራው ክፍት በሆነ የአቡነ አሮን ቤተ መቅደስ ዝናብ ሳይገባ ፀሐይ መግባቱም በቅኔው ተመላክቷል። ሌላው የቅኔ ባለተረኛም ከመክብብ ተቀበለው በሀገራችን ያለው የገዳም ሥርዓት ከማኅበረ መነኮሳቱ የተወሰኑት የውጭውን አገልግሎት ሲከውኑ፣ የተቀሩቱ ለውስጠኛው አገልግሎት ይተጋሉ። በዚህም ምሳሌነት በአቡነ አሮን ቤተ መቅደስ በጣራው ክፍተት ዝናብ ሳይገባ ከውጪ ሲሆን፣ ፀሐይ ደግሞ ውስጥ ገብታ ብርሃኗን ትሰጣለች ብለዋል። ከብዙ ዓመታት ተጋድሎ ጉዞ በኋላ መስከረም 5 ቀን ይህችን የምታልፍ ዓለም በማያልፈውና የዘለዓለም እረፍት በሚገኝበት የእግዚአብሔር መንግሥት ለውጠው አጽማቸውንም ደቀ መዛሙርቶቻቸው አቡነ አሮን በእጃቸው ፈልፍለው ባነጹት መቅደስ ስር በክብርና ምስጋና በካህናት ማኅሌትና ማዕጠንት በክብር አሳርፈውታል። የአባታችን የአቡነ አሮን መንክራዊ ጸሎትና ልመና፣ የአንደበታቸው በረከት፣ የጸጋቸው ሞገስ፣ የሃይማኖታቸው ውበት፣ የረዴታቸው ሀብት፣ የተስፋቸው ዋጋ በእኛ ላይ ለዘላለሙ ይኑር። በዚህ በሚያልፈው ዓለም አይተወን። ወስብሐት ለእግዚአብሔር።